ሰላም ጤና ይስጥልኝ ድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቱቶሪያል ተገናኝተናል። በዛሬው ክፍል እንግዲህ በክፍል 10 የምንማረው ስለ usereducer hook ይሆናል ማለት ነው። እንግዲህ በባለፈው የተለያዩ ቱቶሪያሎችን አይተን ነበር። ስለ useref በሁለት ፓርት ባለፈው አይተን ነበር ማለት ነው። እሱን መለስ ብላችሁ ማየት ትችላላችሁ። ዛሬ ደግሞ usereducerን እንዴት መጠቀም እንደምንችል ምን አይነት ፕሮብለምን ሶልቭ ማድረግ እንደምንችል እሱን ተጠቅመን የማሳያችሁ ይሆናል ማለት ነው። ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን መቀላቀል ትችላላችሁ፣ ሰብስክራይብ ማድረግ እንደዚሁም የደወል ምልክቱን በመጫን ማለት ነው። በቀጥታ ወደ ዛሬው ትምህርታችን እንለፍ። ኦኬ እንግዲህ መግቢያ ላይ እንዳስተዋወቅኳችሁ ዛሬ የምናየው react usereducer hook የሚባለውን ነው። እንግዲህ usereducer የዩዝ ስቴት እንደ ሌላ ኦልተርኔቲቭ ወይም ደግሞ እንደ ሌላ አማራጭ የምንጠቀመው ሁክስ ነው ማለት ነው። ስለዚህ ምንድነው የሚለውን መጀመሪያ እንይና ከዛ ፕራክቲካሊ ኮድ እየሰራን በኤግዛምፕል የማሳያችሁ ይሆናል ማለት ነው። so the usereducer hook is used for state management ባጭሩ usereducer የምንለው used for state management in react አፓችን ላይ ስቴትን ማኔጅ ለማድረግ የምንጠቀምበት የሁክ አይነት usereducer ይባላል። ታዲያ እንደዛ ከሆነ ከዩዝ ስቴት በምን ይለያል የሚል ጥያቄ ሊነሳ ይችላል። ዩዝ ስቴት የምንለው በusereducer ነው ቢውልድ የተደረገው። ዩዝ ስቴትንም ተጠቅመን ስቴትን ማኔጅ ማድረግ እንችላለን። ነገር ግን ሁለቱን የምንጠቀምባቸው የተለያዩ ሁኔታዎች አሉ። ምን ሲቹዌሽን ላይ ስንሆን ነው ዩዝ ስቴትን የምንጠቀመው፣ ምን ሁኔታ ላይ ስንሆን ነው usereducerን መጠቀም የምንችለው የሚለውን ወደ ኋላ ነግራችኋለሁ ማለት ነው። so it is an alternative for use state ለዩዝ ስቴት እንደ ኦልተርኔቲቭ ነው የሚያገለግለው ማለት ነው። ስለዚህ usereducerን የምንጠቀመው ምን ሁኔታ ውስጥ በምንሆንበት ሰዓት ነው ስንል if you find yourself keeping track of multiple pieces of state that rely on complex logic or usereducer may be useful ኮምፕሌክስ በሆኑ ስቴቶች ወይም ደግሞ usereducerን መጠቀም የምንችልባቸው ሁኔታዎች በጣም ኮምፕሌክስ የሆኑ ወይም ደግሞ ብዙ አይነት ስቴቶች በሚኖሩን ሰዓት or multiple piece of state በሚኖሩበት ሰዓት ከዩዝ ስቴት ይልቅ usereducerን ብንጠቀም ሪኮመንድ ይደረጋል ወይም ደግሞ ይመከራል ማለት ነው። ይሄኛው ተመራጭ ይሆናል። የበለጠ ግልጽ እንዲሆንላችሁ በዩዝ ስቴት እና በusereducer መካከል ያለው ልዩነት በዚህ ቱቶሪያል በፓርት 2 ላይ ስለ ዩዝ ስቴት አይተን ነበር። ስለዚህ ያኛውን ቪዲዮ መለስ ብላችሁ በማየት የሁለቱን ልዩነት በደንብ ዲፈረንሺየት ማድረግ ትችላላችሁ ማለት ነው። ይሄን ያክል ካልኳችሁ ስለ ተቃላይ ስለ usereducer ኮንሰፕት ወደ ኤዲተራችን እንሂድና ደግሞ ኤግዛምፕል እየሰራን የበለጠ ግልጽ እንደሆነላችሁ እናያለን ማለት ነው። ወደዛው እንለፍ። ኦኬ እዚህ ጋር እንደምታዩት እንግዲህ ኤዲተር ላይ ነው ያለሁት። ስለዚህ usereducerን የማሳይበት አዲስ ፋይል ክሬት ማድረግ ይኖርብኛል። የተለመደው ፋይላችን ላይ አዲስ ፋይል ክሬት እናደርጋለን። ይሄን ፋይል usereducer.js ልበለው። so እንደተለመደው የመጀመሪያው ስቴፕ ምንድነው የሚሆነው ፋንክሽናል ኮምፖነንት ክሬት እናደርጋለን። ስለዚህ rfce የሚል ስኒፕት እንጠቀማለን ማለት ነው። so ሴቭ እናድርግና አፕ ኮምፖነንታችን ላይ ይሄን ኢንክሉድ እናድርገው ማለት ነው። ስለዚህ ኤክስፖርት ያደረግነው usereducer በሚል ስም ነበር። እሱን ተጠቅመን እዚህ ጋር ኢምፖርት እናደርገዋለን። እንደምታዩት ከላይ ኢምፖርት አድርጎልኛል ማለት ነው። so ሴቭ እናድርገውና ብራውዘራችን ላይ ሄደን ምን እንደሚፈጠር እኔ እንደምታዩት usereducer የሚል ሪዛልት አግኝቻለሁ። በሚገባ ሰርቷል ማለት ነው። ስለዚህ ወደ 3 አይነት ስቴፖችን እንከተልና እንዴት መጠቀም እንደምንችል እናያለን። ስለዚህ ዛሬ የማሳያችሁ የሆነ ካውንተር ክሬት በማድረግ እና 3 አክሽን ይኖሩታል። እነዛን 3 አክሽኖች ወይም እነዛን 3 ስቴቶች እንዴት ነው ሃንድል ማድረግ የምንችለው usereducerን የሚለውን ነው የማሳያችሁ ማለት ነው። ስለዚህ የመጀመሪያው ስቴፓችን ምንድነው የሚሆነው ኢኒሺያል ስቴታችን ክሬት ማድረግ ይኖርብናል አውት ኦፍ አወር ፋንክሽናል ኮምፖነንት ማለት ነው። ስለዚህ ኮንስት እንበልና አንድ ኦብጀክት ክሬት እናድርግ። የኦብጀክታችንም ስም ኢኒሺያል ስቴት እንበለው። so ኢንስታንሺየት ላድርገው 0 ልስጠው መነሻ ቫልዩን ማለት ነው። ይሄን ካደረግን በኋላ እዚሁ ሌላ የምንሰራው ነገር ይኖራል። እሱ ምንድነው reducer ፋንክሽናችን ክሬት እናደርጋለን። ይሄ reducer ፋንክሽናችን ሁለት ቫልዩ አክሴፕት ያደርግና አንድ ሪዛልት ምን ያደርጋል ሪተርን ያደርጋል። እሱም ኒው ስቴት ነው ሪዛልት ምንድነው ሪተርን የሚያደርግልን ማለት ነው። ስለዚህ በተመሳሳይ መንገድ ኮንስት reducer የሚል ፋንክሽን ክሬት እናድርግ።
ይሄ ሪዲዩሰር የሚባለው ፋንክሽን እንደነገርኳችሁ ሁለት ፓራሜትሮችን ይወስዳል ማለት ነው። የመጀመሪያው ስቴት ነው፣ ሁለተኛው ደግሞ አክሽናችን ነው ማለት ነው። አክሽን የምንለው አክሽን is just instruction for our reducer function ለሪዲዩሰር ፋንክሽናችን ኢንስትራክሽን በመሆን የሚያገለግለው ነው። ስለዚህ ኢንስትራክሽናችን ምንድነው የሚለውን ከታች ወርደን እንሰራለን። ከዛ በፊት ግን እዚህ ጋር ያለውን ነገር እንጨርሰውና አሮ ፋንክሽን እዚህ ጋር እንጠቀማለን። ሶ እዚህ ውስጥ ሪተርን የምናደርገው ነገር ይኖራል። ስዊች ስቴትመንትን እንጠቀማለን። ከዛ በፊት እዚህ ጋር ዲቭ ላይ እንምጣና ካውንተራችን በአንድ የሚጨምር በአንድ የሚቀንስ እንደዚሁም ደግሞ ወደ ኢኒሺያል ቫልዩ ሪሲት ማድረግ የሚችል ሶስት በተኖችን ክሬት እናድርግ። ስለዚህ ይሄን ለማድረግ ምንድነው የምናደርገው? በተን ታግን እንጠቀማለን። ስለዚህ እዚህ ጋር የበተናችን ስም መስጠት እንችላለን። ፕላስ ላድርገው፣ ያው ኢንክሪመንትን መስራት ወይም በአንድ የሚጨምር ስለሆነ ሁለተኛውን በተን ማይነስ ላድርገው፣ ሶስተኛው በተን ደግሞ ወደ ኢኒሺያል ቫልዩ የሚመልስ ስለሆነ ሪሴትን በለው ማለት ነው። ሶ ይሄን ሴቭ ብናደርገው ሶስቱን በተኖች እናገኛቸዋለን። እዚህ ጋር ብራውዘራችን ላይ እንደምታዩት ፕላስ ማይነስ ኤንድ ሪሲት የሚል አለ ማለት ነው። ሶ ቀጣዩ ምንድነው የሚሆነው? እነዚህ አክሽኖቻችን ሶስቱ በአንድ መደመር በአንድ መቀነስ እንደዚሁም ደግሞ ሪሲት ማድረግ ይሆናል ማለት ነው። ስለዚህ ይሄን ለማድረግ ሪተርን የሚያደርገው እዚህ ጋር አንድ ቫልዩ ነው ብያችኋለሁ። ነገር ግን ሶስት አክሽን ስላለን ከሶስቱ አክሽን አንዱን እንዲተገብር የግድ ስዊች ስቴትመንት መጠቀም ይኖርብናል። ሶ ስዊች ስቴትመንትን እንጠቀምና እንዴት ማድረግ እንደምንችለን። ስለዚህ ስዊች የምናደርገው ማለት ነው አክሽናችን ነው። እንደነገርኳችሁ አክሽናችን እነዛ ሶስት ኢንስትራክሽኖቻችን ናቸው ማለት ነው። ስለዚህ እዚህ ውስጥ ምን ይኖረኛል? ኬዝ ይኖረኛል። የመጀመሪያው ኬዝ ኢንክሪመንት ልበለው፣ ምክንያቱም በአንድ የሚጨምር ስለሆነ ይሄ ኬዝ ማለት ነው። ሶ ይሄን በሚያገኝበት ሰዓት ምን ያደርግልኝ? ሪተርን ስቴት ከረንት ስቴታችን ላይ ፕላስ 1 በአንድ ይጨምርልናል ማለት ነው። ሶ ይሄን ዳፕሊኬት ላድርገውና ለሶስቱም እንትናችን እንጠቀመው። ስለዚህ ሁለተኛው ምንድነው? ዲክሪመንት የሚል ይሆናል። ዲክሪመንት ይሆናል ማለት ነው። የዚህ ስራ ደግሞ ምንድነው? ካለው ቫልዩ ላይ አንድ መቀነስ ይሆናል። ይሄኛው አንድ መደመር ነው። ሶስተኛው አክሽን ምንድነው የሚሆነው? ሪሲት ማድረግ ነው። ሶ ሪሲት እንበለው። ይሄ ደግሞ ሪተርን የሚያደርግልኝ ማንን ነው? ኢኒሺያል ቫልዩን ነው፣ ኢኒሺያል ስቴቱን ነው ሪተርን የሚያደርግልኝ ማለት ነው። ሌላ አንድ ኦፕሽናል ዲፎልት ኬዙን ዲፎልት መጠቀም እንችላለን። ይሄን መጠቀም አለመጠቀም ይቻላል። ስለዚህ ዲፎልታችን ምንድነው የሚያደርገው? ሪተርን ከረንት ስቴት ያለውን ከረንት ስቴት ሪተርን የሚያደርግ ይሆናል ይሄ ደግሞ ማለት ነው። ሶ እዚህ ጋር እንግዲህ ሪዲዩሰር ፋንክሽናችን የሚሰራውን በስዊች ስቴትመንት ጨርሰናል ማለት ነው። ስለዚህ ቀጣይ ስቴፕ ምንድነው የምናደርገው? ዩዝ ሪዲዩሰርን ኮል አድርገን it is just a function ልክ እንደሌሎቹ ሁኮች ፋንክሽን ስለሆነ እንዴት እንደምንጠቀም ከታች እናያለን። ስለዚህ እዚህ ጋር እናንተ አውቶማቲካሊ ኢምፖርት የማያደርግላችሁ ከሆነ እዚህ ጋር ኢምፖርት ማድረግ ትችላላችሁ ዩዝ ሪዲዩሰርን። እኔ እዚህ ጋር ስጠቀመው በራሱ ኢምፖርት ስለሚያደርግልኝ ስለዚህ ዩዝ ሪዲዩሰር የሚለውን ሁክ ስጠቀማለሁ ማለት ነው። ስለዚህ ዩዝ ሪዲዩሰር አሁንም ሁለት ፓራሜትሮችን ይወስዳል። አንደኛ ላይ ክሬት ያደረግነው ፋንክሽናችን ሪዲዩሰር የሚባለው ፋንክሽን፣ ሁለተኛ የሚወስደው ደግሞ ኢኒሺያል ስቴቱን ይወስዳል ማለት ነው። ሶ ሁለቱም ፓራሜትሮች ፓስ እናደርግለታለን። ይሄ ደግሞ በአሬ ዲስትራክቸሪንግ ተጠቅመን እዚህ ጋር ስቴት ቫሪያብላችን እና ሜተዳችን ክሬት ማድረግ ይኖርብናል ማለት ነው። ስለዚህ ቫሪያብላችን ካውንት እንበለው፣ ካውንት ሜተዳችን ደግሞ ዲስፓች እንበለው። ያው ይሄ ዲስፓች የሚለው ስም ከዩዝ ሪዲዩሰር ጋር የተያያዘ ስለሆነ ነው። እናንተ ግን የፈለጋችሁትን ኔም መጠቀም ትችላላችሁ። ሶ ይሄን ስናደርግ ዩዝ ሪዲዩሰር ሁክስን በአጭሩ ምን ማድረግ ቻልን? ተግባራዊ ማድረግ ቻልን ማለት ነው። ስለዚህ የቀረን የመጨረሻ አንድ ስቴፕ አለ። እሱም ምንድነው?
እዚህ ጋር ካውንተራችን ሪንደር ማድረግ ይኖርብናል። ስለዚህ አዲስ ዲቭ ታግ እጠቀማለሁ። ሶ ካውንት ልበለው። እዚህ ጋር ዲስፕሌይ እንዲሆን የሚፈልገው ካውንተሩ ስለሆነ ላይ የተጠቀምኳትን ቫሪያብል ካውንት የምትለዋን እዚህ ጋር እጠቀማለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን ብራውዘራችን ላይ ካውንት ኢኒሺያሊ 0 የሚል ሪዛልት ሰጥቶናል። አሁን እዚህ ጋር ፕላስ ብለው አይጨምርም፣ ማይነስ ብለው አይቀንስም። ሪሲት ባደርገው ምንም ለውጥ የለም። ምክንያቱም ከላይ የተጠቀምናቸውን ምንድነው ሜቶዶች ከበተናችን ጋር በኦን ክሊክ አታች ስላላደረግናቸው ማለት ነው። ስለዚህ እሱን ማድረግ ነው የሚቀረን። ሶ ኦን ክሊክ ይሄ ሜቶድ ምን ይወስዳል? አሮ ፋንክሽን ይጠቀማል። ስለዚህ አሮ ፋንክሽናችን ደግሞ ምን አይነት ሜቶድ ነው የሚጠቀመው? ከላይ ክሬት ያደረግነው ዲስፓች የሚባለውን ሜቶድ ይጠቀማል ማለት ነው። ስለዚህ እዚህ ውስጥ የምናሳልፍለት ማንን ነው? አክሽናችን ላይ የስዊች ስቴትመንት ላይ የተጠቀምናቸውን ኦፕሬተሮች ነው የምንጠቀመው። ስለዚህ ኢንክሪመንት የሚል ይሆናል ማለት ነው የዚህኛው። በተመሳሳይ ለሶስቱም እናደርጋለን። ሶ የሁለተኛው አሁንም አሮ ፋንክሽንን እዚህ ጋር እንጠቀማለን። ፋንክሽን የምንጠቀመው ሜትድ አሁንም ዲስፓች የሚለው ነው። እዚህ ጋር የሚወስደው ቫልዩ ምን ይሆናል? ዲክሪመንት። ስፔሊንጋችን ግን ተመሳሳይ ማድረግ አለብን ከላይኛው ጋር። ተመሳሳይ የማይሆን ከሆነ ስራውን በሚገባ መስራት ስለማይችል ማለት ነው። የመጨረሻው ሶስተኛው አሁንም በተመሳሳይ ኦን ክሊክ እዚህ ጋር አሮ ፋንክሽን እንወስዳለን። ይሄ አሮ ፋንክሽናችን ምን አይነት ሜቶድ ይወስዳል? ዲስፓች የሚባል ሜቶድ ይወስዳል ማለት ነው። ሶ ይሄ ሜቶድ ምን አይነት ፓራሜትር ወይም ቫልዩ ይወስዳል? ሪሲት ብለን የገለጽናትን እዚህ ጋር ኢንክሪመንት፣ ዲክሪመንት፣ ሪሲት እነዚህን ኦፕሬተሮች ነው የምንጠቀመው። ሶ አሁን ኦልሬዲ ጨርሰናል። ስለዚህ ሴቭ እናድርግና ብራውዘራችን ላይ መስራት ወይም አለመስራቱን ቼክ እናደርጋለን ማለት ነው። ሶ እዚህ ጋር እንደምታዩት አሁን ፕላስ ስለው በአንድ ይጨምራል። ይሄው እንደምታዩት 3 4 5 6 7 8 9 እንደዚህ ያለ ይቀጥላል። ማይነስ የሚለውን ስጠቀም ደግሞ በአንድ ከነበረው ከረንት ስቴት ላይ በአንድ ይቀንሳል ማለት ነው። ሶ ሪሲት ስለው ደግሞ እንደምታዩት ወደ ኢኒሺያል ስቴት ወደ 0 ይመልሰዋል እንደምታዩት። ስለዚህ በሚገባ ሰርቶልናል ዩዘር ሪዱሰራችን ማለት ነው። ስለዚህ ዩዝ ስቴትን ተጠቅመን እንደዚህ አይነት ነገር እንዴት እንደምንሰራ ከዚህ በፊት ሳይተናል። ፓርት 2 3 4 አካባቢ ላይ በሶስት ክፍሎች አይተን ነበር። ዩዘር ሪዱሰር እና ያኛው ዩዝ ስቴት በምን እንደሚለዩ ሁለቱን ቪዲዮ በማገናዘብ በደንብ መረዳት ትችላላችሁ ማለት ነው። ሶ ለዛሬ ይዤላችሁ የመጣሁት ትምህርት ይሄን ይመስላል። ጥያቄ ወይም ማስተያየት ካላችሁ እንደተለመደው ኮሜንት ቦክስ ላይ ልታስቀምጡልኝ ትችላላችሁ። በተቻለ ፍጥነት ለመመለስ እሞክራለሁ ማለት ነው። በቀጣይ በሌላ ክፍል እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ባይ ባይ።